በማንኛውም ጊዜ እርሱና እርሱ የሚያውቁት ሁሉም ሰው በአንድ ቁልፍ በመጫን የዓለም አስጠቀቂያ ሊጠፋ የሚችልበትን ዓለም መገመት ከባድ አይደለም። ከሁለተኛው ዓለም ጦርነት በኋላ በነበሩት 45 ዓመታት ውስጥ እና በአሁኑ ጊዜ ቀዝቃዛው ጦርነት ተብሎ በሚጠራው ጊዜ በሚሊዮን የሚቆጠሩ ሰዎች እውነታው ይህ ነበር። የዩናይትድ ስቴትስ እና ሶቪየት ህብረት በዓለም ዙሪያ ሲፋጠጡ አንዱ ሌላውን ለማጥፋት የሚችል የኒውክሌር ጦር መሳሪያ እንዳለው ያውቅ ነበር። እና ጥፋት ከኩባ ሚሳኤል ቀውስ 13 ቀናት የበለጠ ቅርብ ሆኖ አያውቅም። እና እንደተለመደው ተቅለልስሰን እንደምንጠይቀው ታዋቂ ሚዲያን ሰብስክራይብ በማድረግ የደወል ምልክቱን በመጫን አጋርነትዎን ያሳይ። እንደ አውሮፓውያን አቆጣጠር በ1961 ዩኤስኤ አዲሱን የኩባ ኮሚኒስት መንግስት ለመገልበጥ ሞክሮ አልተሳካም። ያልተሳካ ሙከራ የአሳማ የባህር ወሽመጥ በመባል ይታወቅ የነበረ ሲሆን ኩባ ከዩኤስኤ ጋር ሆኖ ሶቪየት ፕሬዝዳንት ኒኪታ እርዳታ እንድትጠይቅ አሳምኖ ነበር። ወደ ኩባ በድብቅ የኒውክሌር ሚሳኤሎችን በማሰማራት ደሴቷን ለመጠበቅ ብቻ ሳይሆን ከአደጋ ለመከላከል ጣሊያንና ቱርክ ውስጥ የአሜሪካ ሚሳኤሎች የዩኤስኤ ስለላ ድርጅት እቅዱን ባወቀበት ጊዜ ሚሳኤሎቹን የሚፈጥሩት ቁሳቁሶች ቀድሞውንም ነበሩ። በጥቅምት 16 ቀን 1962 በተደረገ አስቸኳይ ስብሰባ ወታደራዊ አማካሪዎች በሚሳኤል ቦታዎች ላይ የአየር ጥቃት እንዲደርስና ደሴቲቷን መውረር አሳሰቡ። ነገር ግን ፕሬዝዳንት ጆን ኤፍ ኬኔዲ የበለጠ ጥንቃቄ የተሞላበት አካሄድ መረጡ። እንደ አውሮፓውያን አቆጣጠር ኦክቶበር 22 ዩኤስኤ የባህር ኃይል ወደ ኩባ የሚላኩ እቃዎችን በሙሉ እንደሚያስተጓጉል አስታውቋል። አንድ ችግር ብቻ ነበር የባህር ኃይል እገዳ እንደ ጦርነት ያስቆጠረው። ምንም እንኳን ፕሬዝዳንቱ መሰረታዊ ፍላጎቶችን የማይገድም ማግለል ቢሉትም ሶቪየቶች ልዩነቱን አላደነቁትም። ክሩስቼፕ ከጆን ኤፍ ኬኔዲ በቁጣ የተሞላ ደብዳቤ ላይ እንዲህ ሲል ጽፏል። የዓለም አቀፍ ውሃዎችንና ዓለም አቀፍ የአየር ክልልን የመጠቀም ነጻነት መጣስ የሰው ልጅን ወደ ዓለም የኒውክሌር ሚሳኤል ጦርነት ገደል የሚያስገባ ወረራ ነው። ስለዚህ የቀዝቃዛው ጦርነት 6 ቀናት በጣም ኃይለኛ ሆነ። ዩኤስኤ ሚሳኤሎች እንዲወገዱ ስትጠይቅ ኩባና ዩኤስኤ ተከላካይ ብቻ መሆናቸውን አጥብቀው ገለጹ። እና መሳሪያዎቹ መታጠቁን ሲቀጥሉ ዩኤስኤ ሊደርስ ለሚችለው ወረራ ተዘጋጀች። እንደ አውሮፓውያን አቆጣጠር ኦክቶበር 27 በሜጀር ሩድ ፋንደርስ ሲበር የነበረው የስለላ አውሮፕላን በሶቪየት ሚሳኤል ተመቷል። በዚያው ቀን በኒውክሌር የታጠቀ የሶቪየት ሰርጓጅ መርከብ በአሜሪካ የባህር ኃይል መርከብ ላይ እንዲመጣ ምልክት ለማድረግ ሲሞክር ትንሽ ጥልቀት ያለው ክስ ተመታ። በንዑስ ክፍል ላይ ያሉት አዛዦች ከገጹ ጋር ለመግባባት በጣም ጥልቅ ጦርነት የተጀመረ መስሏቸው እና የኒውክሌር ቶርፒዶን ለመክፈት ተዘጋጁ። ውሳኔው በሶስት መኮንኖች በአንድ ድምፅ መሰጠት ነበረበት። ካፒቴኑና የፖለቲካ መኮንን ሁለቱም እንዲጀመር ፈቅደዋል። ግን ሁለተኛው አዛዥ የሆነው ቫሲሊ ፈቃደኛ አልሆነም። የእነሱ ውሳኔ ቀንንና ምናልባትም ዓለምን አድኗል። ቀውሱ ግን አላበቃም። በታሪክ ውስጥ ለመጀመሪያ ጊዜ ዩኤስኤ ወታደር ራሱን ወደ ዲፍኮን 2 አዘጋጅቷል። የመከላከያ ዝግጁነቱ ከኒውክሌር ጦርነት አንድ እርምጃ ይርቃል። በመቶዎች የሚቆጠሩ የኒውክሌር ሚሳኤሎች ለመምታት ሲዘጋጁ ምሳሌያዊ የጥፋት ቀን ሰዓት ከአንድ ደቂቃ እስከ እኩለ ሌሊት ላይ ቆሟል። ዲፕሎማሲው ግን ቀጥሏል። በዋሽንግተን ዲሲ ጠቅላይ አቃቢ ሕግ ሮበርት ኬኔዲ ከሶቪየት አምባሳደር አንቶኒ ጋር በድብቅ ተገናኙ። ከጠንካራ ድርድር በኋላ የሚከተለው ሀሳብ ላይ ደርሰዋል። ዩኤስኤ ሚሳኤሎቻችሁን ከቱርክና ኢጣሊያን በማውጣት ኩባን ፈጽሞ እንደማትወር ቃል ገብታ በሶቪየት ህብረት ከኩባ ለመውጣት ቃል ገብታለች። ስብሰባው እንደተጠናቀቀ አናቶኒ ደብሪን ሞስኮን የተናገረ ጊዜ በጣም አስፈላጊ ነውና እድሉ እንዳያመልጥን ተናገረ። እና በማግስቱ 9 ሰዓት ላይ የሶቪየት ሚሳኤሎች ከኩባ እንደሚወገዱ የሚገልጽ መልእክት ከክሩሽቼቭ ደረሰ። ቀውሱ አሁን አብቅቷል። በወቅቱ የየራሳቸው መንግስታት ከጠላት ጋር መደራደር በሚሉ ሲተቹ የኬኔዲና ክሩሽቼቭ ቀውሱን በዲፕሎማሲያዊ መንገድ ለመፍታት መቻላቸውን የወቅቱ የታሪክ ትንታኔዎች ትልቅ አድናቆት አሳይተዋል። ነገር ግን የሚያስጨንቀው ትምህርት የቫሲሊ ድፍረት የተሞላበት ምርጫ ባይሆን ኖሮ መጠነኛ የግንኙነት ስህተት ወይም የሁለተኛ ሰከንድ ውሳኔ ጥረታቸውን ሊያክሽፍ ይችል ነበር። የኩባ ሚሳኤል ቀውስ የሰው ልጅ ፖለቲካ ሊፈታው ከሚችለው አስፈሪ ኃይል ጋር ሲወዳደር ምን ያህል ደካማ እንደሆነ አሳይቷል። ውድ የታዋቂ ሚዲያ ቤተሰቦች እና ቤተሰብ ያሉ ናችሁ፣ ታዋቂ ሚዲያን ሰብስክራይብ በማድረግ የደወል ምልክቱ በመጫን አጋርነቱን ያሳዩን። በሚቀጥለው ጊዜ እንገናኛለን። እናመሰግናለን።